هلا، السلام عليكم. وعليكم السلام ورحمة الله وبركاته. سلام نو أهلنا، الحمد لله. أبو بلال، عندنا خالد. أهلنا أهلنا، سلام نو. سلام نو على الحمد لله رب العالمين. እንግዲህ ዛሬው ጥያቄያችን ስለ ወንዶች ይሆናል። ውድ የዩቲዩብ ቻናል ተከታዮች ጊዜ ወስዳችሁ አዳምጡና እኛም እናወራውን አዳምጣችሁ ኮሜንት ላይ እንደምትጽፉልን ተስፋ እናደርጋለን። ሐሳባችንና አስተያየታችሁ ማለት ነው። እና ዛሬ አቡ ቢላል የምጠይቅ ጥያቄ ማለት ነው ብዙ ወንዶች በአሁን ሰዓት ሱሰኛ ሆነዋል ማለት ነው። እሺ፣ ሱሰኛ ሆነዋል። ትዳር ላይ በጣም ችግር እያመጡ ነው ያሉት ሱሰኛ ሆነው ወንዶች ማለት ነው። እንዴት እንዴት? የሲጋራ ሱስ አለ፣ የሺሻ ሱስ አለ፣ የጫት መቃም ሱስ አለ፣ የስራ መስራት ጥላቻ አለ። እና በተራቸው በኩል ጠንካራ አይደሉም ሱሰኛ ወንዶች ማለት ነው። በጣም ትክክል። እና እስኪ ስለነሱ ምክር ጣል ጣል አድርግልን። ምክንያቱም ዛሬ አንድ ሱሰኛ ወንድ የሚኖርህ ወይም ደግሞ ሱሰኛ ጓደኛ የኖርህ ነገ እች እህትህን ሊያገባት ነው። ከዚያ ትዳር ላይ ሱሰኛ ነው እንዴት ይኖራን ብለ ታስባለህ? አሁን የምጠይቀኝ ጥያቄ ምክንያቱም አንድ ወንድ ልጅ ያው ያጤሳ ነሽሻ ይስባል፣ ሲጋራም ሌላም መጠጦችም በቃ ማንኛውም ነገር ያስተናግዳል። ያን ሰውዬ ይሄንን ነገር ደብቆ ወደ ትዳር ይገባል። ከተጋቡ በኋላ እንደገና ከዛ ከትዳሩ ላይ ችግር ይመጣል ነው መስለኝ አይደል? አዎ፣ እንደዛ መጀመሪያ ሱሱን አይናገርም ለልጅቱ። ልጅቱ ብዙዎቹ ብዙ እህቶቻችን መጀመሪያ ላይ ትዳር ሲባል ማንነቱን አያጣሩም። ይሱ መሆኑን ብቻ አቋሙን ነው የሚያዩት እንጂ ፊቱን መልኩን ነው እንጂ የሚያዩት፣ ወንድ መሆኑን ብቻ ነው እንጂ የሚያዩት። የልጅየው ማንነት በደንብ አያጣሩም። ብዙዎቹ ልጅ በተለይ የሆነ ቆንጆ የወንድ ከሆነ የሆነ አፉ ቀለብላባ ከሆነ በአንድ እሺ ብለው ቤተሰብ አሳምነው ኒካስረው ወደ ትዳር ውስጥ መግባት ይፈልጋሉ። ከጊዜ በኋላ ሱሰኛ መሆኑን ሲያውቁ ፈታኝ ይላሉ። ከዛ አልፈታሽም ሲላት ደግሞ ብዙ ብር አንጭላታል። እሺ፣ በዚህ ላይ ምን አለ መሰለ፣ ምክንያቱም ይሄ ወንድ ይሄን ያለን ሱስ ምክንያቱም እንደ ሲጋራን እነ ሽሻን እነ ጫትን እነ መጠጥን ምናምን እነዚህን ነገሮች ደብቆ የሚያገባ ወንድ ማለት ነው። ምን አልከኝ? በመጀመሪያ ላይ አንድ ወንድ ልጅ አንዲት ሴት ላገባ ብሎ ከጠየቀ ማለት ነው ምንም ነገር ምክንያቱም አንድ ሰው እኮ ትዳር ላይ ሲገባ ነገ ምንም ተደብቆ የሚሆን ነገር የለም። ግልጽ ነው። ገብቶሃል? አዎ። የሲጋራ ሱስ ካለ ምክንያቱም ከፊት እየሳበ ወይም ያጤሰ ሌላ ነገሮች ሱሶች፣ እነዚያን ነገሮች ቀርፎ የሚገባ ከሆነ ምንም ችግር የለውም። አህለሉ ሳህለን ምንም ችግር የለውም። ግን እነዚያን ነገሮች ሳይቀርፍ እነ ሽሻን እነ ሲጋራን እነ ጫትን እነ መጠጥን እነዚያን ነገሮች እንዳሉ ሆኖ በቃ እንደ ሱስ አድርጎ ይዟቸው እያለ ጅንጅን ላይ ከገባ በኋላ ምንም ነገር እኔ አላጤስም እኔ አልስብም ምንም አልልም ብሎ በጣም ድብና አድርጎ የዋሻታን ማለት ነው። ምክንያቱም ይቺ ሴት ጋር ነገ ሊኖር ነው። ሲጋራ ሲስብ፣ ጫትን ሲቅም፣ ሌላ ነገሮችን ሲያደርግ ይቺ ልጅዮ እንደገና ፊቷን መዞር ታመጣለች። ገብቶሃል? አንደኛ ሲሳ የሺሻ ሱስ ላይኖራት ይችላል። ጫት የምትጠላ ትሆናለች፣ መጠጥ የምትጠላ ትሆናለች፣ ሲጋራም በቃ ሁሉን ነገሮች እነዚህ መጥፎ ነገሮችን ትጠላለች። የዛ ጊዜ አማራጭ ስታጣ ይቺ ልጅ ምንድን ነው ማድረግ ያለባት? ፍች ነው የምጠይቀው። ገብቶሃል? ፍች ስጠይቅ ደግሞ በመጀመሪያ ላይ አንድ ሴት ፍች ስጠይቅ ክላስ ገንዘብ ክፈይ የሚባል ባህሪ አለብን። እንደውም በዚህ በሳውዲ አረቢያ ላይ ማለት ነው ገንዘብ ትክፈል የሚለው በመጀመሪያ ገንዘብ ትክፈል ተብሏን በሸሪያው ላይ ከተባለ ለዛ ወንድ ሺሻ ሳብ፣ ጫት ቃም፣
መጠጥ ጠጣ ወይም ሽሻ ሳብ ብሎ ያስቀመጠለት ሐዲስ ወይስ ቁርአን ማንኛው ሃይማኖት ነው ፈቀደለት? ገብቷል? አንድ ከዚህ ላይ እሱም የወደው ነጥብ ያነሳል፣ እሱም የማይወደው ነጥብ ግን ይተዋል። ገብቷል? አንደኛ ከዚህ ላይ ገንዘብ ትከፈላለህ የምትባለው ነጥብ ስለሚወዳት አነሳት። ገብቷል? ግን ያችኛይቱ ሱስ የምትባለውን ነገር ግን አይነካትም። በመጀመሪያ ላይ እሱ ከሱስ ጋር ሄዶ እንዲጠመድ ማንኛው ሃይማኖት ነው የፈቀደለት? አንደኛ በመጀመሪያ ላይ ውሸቱ ምን ሊያደርግለት ነው? ወንድ ልጅ የሚዋሸው ምክንያቱም የሚያገባት ከሆነ ያችን ሴት ለትዳር ፈልጓት ከሆነ ሲጋራ የሚስብ ከሆነ ከላስ ድብ እና አድርጎ ሲጋራ ስባለሁ ብሎ ይንገራት። ወዳ ከገባች ትግባ፣ ካልገባች ደግሞ ያን ነገር እሱ አላቆምም ካለ ግዴታ ያንን ሲጋራ መሳብ የምትፈልግ ማንኛውን ነገር የወደደችለትን እስካገኘ ድረስ ለምን በህይወቷ ላይ ይጫወትባታል? ምክንያቱም ሴት ልጅ ማለት እህታችን ናት። ምክንያቱም እንደዚህ አይነት ሰው ግድ ያችን ልጅ ባዳ እስከሆነች ድረስ ሳይሆን ማሰብ ያለበት ምክንያቱም እኔ በበኩሌ ማለት ነው ገብቷል። አንድ እህቴ ሲጋራ የሚስብ ሰው፣ ጫት የሚቅም ሰው ወይም ሌላ ሌላ ነገር ሱስ ያለው ሰውዬ እህቴን እንዲያገባብኝ አልፈልግም። ለምን? ደስተኛ አልሆንም እኔ በበኩሌ ላይ ማለት ነው። እሺ እምቢ ብላ ግን ከገባች ትግባበት ጉዳይ አይደለም፣ እያወቀች ከገባችበት ማለት ነው። ግን እኔም ደግሞ አንዲት ሴት አገባለሁ ብዬ ካልኩ ያለኝን ነገር ምንም የምደብቃት ነገር በፍጹም አይኖርም። ምክንያቱም ነገ ከእሷ ጋር ስኖር አንደኛ የፍቅር መጀመሪያ ላይ ይቺ ልጅዮ ስትገናኝ፣ ከዚያ ላይ ሄደህ ስትገናኝ ከእሷ ጋራ እንደገና አፍህ የቦለቅያ ቦለቅያ እየሸተተ የዛ ጊዜ እምነቱ የዛ ጊዜ ያበቃን። ገብቶሃል? ያን ስትዋሻት ስትቀደድባት የነበረው ያን ውሸት ሁሉ የዛኑ ጊዜ ሰርግ ቀን የዛ ጊዜ ይለያል። ገብቶሃል? ሱስ ያለበት ነገር ምንም መደበቅ አትችልም። ያኔ በጥቅሉ እህቶቻችን መጀመሪያ ላይ ባል ሲያገቡ የሚያውቁት ወንድ ያግቡ። የጎረቤት በቤተሰብ የመጣ ማንነቱ በደንብ የሚታወቅ ሁሉ ነገር በቅርብ ስራው፣ አስተዳደጉ፣ ሱሱ ሁሉ ነገር የሚታወቅ ባል ያግቡ ብዬ ከዚህ ጋር ምን አለ መሰለህ፣ ለሴቶች ደግሞ እኔ አንድ ነገር የምነግራቸው ማለት ነው፣ በመጀመሪያ ወንድ ልጅ ሲደውልባት መጠየቅ ያለባት ወይም ሩጣ ፎቶ ላክልኝ መልክልኝ ወይም ደግሞ ምን ያህል ገንዘብ አለ ከማለት በፊት አቋምህ ምንድን ነው ብላ ተጠይቀው። ገብቶሃል? ማንነቱን በቃ። ምክንያቱም አንድ ወንድ መልኩም መጥፎ ይሆን ምንም ችግር የለም፣ ግን አስተሳሰቡ ከሷ በላይ መሆን አለበት። ከሴቲቱ በላይ አስተሳሰቡ ቤቱን አቸንፎ የሚኖር ወንድ መሆን አለበት። ሁለተኛ ከሱስ የራቀ ወንድ መሆን አለበት። እንደዚህ ምክንያቱም አቅሙ ቤትን አቸንፎ ሚስቱን አቸንፎ ምክንያቱም በኢኮኖሚ በማንኛውም ነገር ሚስቱን ከበታች አድርጎ የምፈልገውን ነገር አቅርቦ የማያሳድር ባል ከሆነ በሱስ የተጠመደ ባል ከሆነ ወላሂ እኔ አትንኩት ነው የምለው። ምንም አይቅረቡት፣ ወላሂ ፈጣሪ ያለላትን ይዘዋለች። ገብተዋል? ፈጣሪ ያለላትን እሷ ነገ ታገኘዋለች። እና ስለዚህ እንደው ሱስ ያለው ወንድ ራቆ ነው የምለው፣ ሴቶች ማለት ነው። በመጀመሪያ ላይ ግን አምናበት አውቃበት፣ ይህንን ነገር ደግሞ ቀስ በቀስ አስተዋዋለሁኝ ምንም ችግር የለውም፣ ቀስ ብዬ ቀርፈዋለሁ ይሄንን ነገር ከመጥፎነቱ አወጣዋለሁ ብላ ከገባች ምንም ችግር የለውም። ግን እንደ ለምን ታጤሳለህ እንደ ምናምን ብላ ተነስታ የምትጮህ ከሆነ አስቀድማ ባትገባ የተሻለ ይመስለኛል። እንደኔ ያው ወንድሞችም ያው ግልጽ ሆኖ እንዲቀርቡ ወንዶች ደግሞ በዚህ ላይ ምንም ውሸት አያስፈልግም። ወላሂ ምንም አትዋሹ፣ አናዋሽ ከኔውም ጀምሮ ውሸት ምንም ነገር የሚያደርግልን ነገር የለም። ውሸት ተደብቃ ትቀርም ይባላል። አዱንያንም አኸይራንም ያባላሻል። ውሸት ድብን ያለ መጥፎ ነገር ነው። ወላ አኸይራ ወላ አዱንያ፣ ሁሉንም ነገር ብልሽት ሽት የሚያደርግ ነገር ነው። ውሸት አይፈቀድም፣ እንኳን ለሚስትህ ለማንኛውም ሰው ውሸት አይፈቀድም። ስለዚህ ሲጋራ የምትስብ ከሆነ ድብና አድርግ እስባለሁ ንገራት። ወዳ ከገባሽ ትግባ። ሽሻ የምትስም ከሆነ ልክ እንደዚያ ያለብን ማንኛውን ነገር ንገራት። ከነገርካት በኋላ ወዳ ከገባሽ ትግባ። ስለዚህ አንተ ዋሽተህ በሰው ህይወት ላይ አትጫወት ነው የምለው። ለወንድሞቼ መጫወት የለብንም በሰው ህይወት ላይ ምክንያቱም ይሄን ነገር እኔ ምክንያቱም ያንተን እህት ላገባ ቢሆን ካሊድ ሱስ እንዳለብኝ ታውቃለህ። ገብቶሃል? ደብቄ ያንን ነገር ደብቄ እኔ እህትህን ባገባት ደስተኛ ትሆናለህ አንተ? እንዴት ተብሎ በፍጹም አንተ እንደዛ በእህት ላይ ደስተኛ ካልሆንክ ለምን በሰው እህት ላይ ደስተኛ ለመሆን ታስባለህ? ስለዚህ እኮ የቀረ አስተሳሰብ ነው። ገብቶሃል? እና በዚህ ላይ እኔ ወንዶች አናዋሽ፣ ከምሬ ውሸት አያስፈልግም። ወደ ትዳር ስንገባ ደግሞ
አንድ ነገር ለወንዶች ማለት የምፈልገው ወላሂ ሴት ገንዘብ አትፈልጉ። ምክንያቱም ፍች ጠየቀችንና የገንዘብ ብላችሁ የምትጠይቁት ነገር ወላሂ በጣም ስህተት ነው፣ በጣም ከባድ ነገር ነው። ገንዘብ ደግሞ የሚጠየቀው ነገር ከዑለማዎች ጋር አማክራችሁ ምን ያህል ገንዘብ ነው የሚገባኝ በማለት እንጂ አንድ ቀን ሳይሰራ ብዙ ሰው ሁለት ሶስት ሴቶች በዛ በዚህ መለቃቅሞ አግብቶ ፍች ሲጠይቁት ያንን ገንዘብ ለቃቅሞ መኪና መግዛት የሚያስቡ እንዳለ ወላሂ በጣም ከባድ ነገር ነው። ፈጣሪያችሁን ልትፈሩ ይገባችኋል ወንዶች ማለት ነው። በዚህ በኩል ላይ እሺ፣ ስለምክሩ እናመሰግናለን። አድማጮቻችን፣ የዩቲዩብ ቻናል ተከታዮቼ ሀሳባችሁን ኮሜንት ላይ አስቀምጡልን። ቪዲዮ እንዳናስረዝምባችሁ በቀጣይ ቪዲዮ ተመልሼ እንመጣለን።